Pastor Fitzum በማከላችን አለ ለረጅም ጊዜ ነው ያላየሁትም ሐሙስ በተለይ ሐሙስ ላይ የምትመጡ ሰዎች እግዚአብሔር በሱ ውስጥ እየለቀቀ ያለው አስደናቂ ነገር ኤክስፒሪየንስ ማድረግ ትችላላችሁ ህይወታችሁ እንደሚለወጥ በጣም እርግጠኞች ነን ዛሬ እሱ የእግዚአብሔርን ቃል ይዞልን መጥቷል ፓስተር ፍጹምን ቴንክ ዩ ብለን አጨብጭበን እንቀበለው የልዑል አምላካችን እግዚአብሔር ስም የተባረከ ይሁን የረዳን እግዚአብሔር ይባረክ በዚህ ምሽት ደግሞ በእግዚአብሔር በአምላኩ ደስ የተሰኘ አንድ ሰው ወደዚህ ጉባኤ መጣውት ሁለት ገር ስላልኝ ሳይሆን እንደው ሰዓትም ስለደረሰ ብቻ ሳይሆን የእግዚአብሔር ምህረት ነው እኔን የደገፈኝ ሚል ሰው አጨብጭቦ እግዚአብሔርን ይባርክ ሃሌሉያ ስለዚህ ጊዜ ጌታን እጅግ አድርጌ አመሰግናለሁ ሁሉ ጊዜ እንግዲህ እዚህ ቦታ ስገኝ እንደምለው የቤተ ክርስቲያን መሪዎችም ይሄ ወጣት መጋቢ የምር እግዚአብሔር ነገር አለበት ብለዋም ነው ይሄንን እድል ስለሰጡኝ እግዚአብሔር ይባርካችሁ ማለት ፈልጋለሁ እዚህ ደግሞ በጣም ብዙ ሞዳቸው ሰዎች በአንድም በሌላ መንገድ በዙብኝ ዛሬ ስም መጥራት አልችልም ለካ ማክሰኞ ማትገኙት እዚህ እየመጣችሁ ነው ኢየሱስ ጌታ ነው የጌታ ስም ብሩክ ይሁን ዛሬ በመንፈሴ አንድ ቃል አለ እና ዛሬ አምናለሁ አንድ መንፈስ እንካፈላለን ወይንም ደግሞ የዚህ የእግዚአብሔር ቃል መንፈስ በእኛ ውስጥ ያለው መንፈስ ይከሰከሳል ምን ነው ጮክ ብላችሁ አሜን ብትሉ አሜን እርግጠኞች ሆናችሁ አሜን ብትሉ አሜን እኔ አሁን ከኔ የደረስኩትን መጽሐፍ ወይ የተገረምኩበትን አንድ ክላሲክ የሆነ መጽሐፍ ሳይሆን ይሄንን ቃል ከፍቼ ነው የምናገረው እና ምንም ነገር ከማለቴ በፊት ይሄን ጉባኤ በአክብሮት አንድ ነገር ጠይቃለሁ በዚህ ቃል ስንት ሰው ህይወቱ ተቀይሯል በዚህ ቃል ስንት ሰው ሆኗል በዚህ ቃል የስንት ሰው ቀንበር ተሰብሯል በዚህ ቃል የስንት ሰው ሞት ተገድሏል የስንት ሰው ጉድጓድ ተደፍኗል ይሄ ቃል ሲመለከት ልቡ የሚደነግጥበት ሰው አለ ይሄንን ቃል ሲያይ የሆነ ታሪክ ትዝ የሚለው እዚህ ውስጥ ተረክ የሚያደርገው ሰው አለ ይሄ ሰው ጮክ ብሎ አሜን ይበለኛ አልተሰማኝም ጮክ በልና አሜን በለኛ ይሄንን መጽሐፍ የሆነ ትውስታ ካለ የሆነን መንደር ካሻገረ የሆነን ሰፈር ካስመለጠ አድራሻን ከቀየረው ዘላለምህን ከቀየረው ይሄን ቃል ስትመለከት የሆነ ነገር የምታስብ ከሆነ መንፈስ የሚንቀሳቀስ ከሆነ ያ ሰው እኔ ነኝ ካልክ አንተ ብቻ ጮክ በልና አሜን አንተ ብቻ እንደገና አሜን Hallelujah. Hallelujah. የማ ምንካፈልበትን የመጽሐፍ ቅዱስ ክፍል ላምብብና በኋላ ላይ እንግዲህ ሌሎች ክፍሎችንም ማንበብ አይቀርም። ሁለተኛ ነገስት መጽሐፍ ምዕራፍ 6 ከቁጥር 1 ጀምሬ ነው የምነሳው። ሁለተኛ ነገስት ምዕራፍ 6 ከቁጥር 1 ጀምሬ እንግዲህ እንደዚህ ይያልን የአዲስ ኪዳን ስፒሪትን ባለቀቀ መልኩ የእግዚአብሔርን ቃል እውነት እንካፈላለን። የጌታ ስም ብሩክ ይሁን። ሁለተኛ ነገስት ምዕራፍ 6 ከቁጥር 1 ጀምሮ ያሉትን ጥቂት ቁጥሮች ላንብብ። የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀበጥበት ስፍራ ጠቦናል። ወደ ዮርዳኖስም እንሂድ ከእኛም እያንዳንዱ ከዚያም ሶሶ ያምጣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ሃሌሉያ። አንድ ቀን ምንም አይነት ከላይ ያለ ተያያዥ ሐሳብ የለም። ገና ምዕራፉ ሲጀምር ቁጥር 1 ላይ የነቢያት ልጆች ብድግ አሉና መሪያቸው ሊሆን ወደሚችል አስተማሪያቸውም ሊሆን ወደሚችል የኤልያስ መንፈስ በእርሱ ላይ በእጥፍ ወዳረፈበት ወደ ነብዩ ኤልሳ ጠጋ አሉና አንድ ጥያቄ ጠየቁት። ነብዩ ኤልሳ አቤት አንድ ነገር ልንጠይቅ ነው። ምንድነው? አይ የምንቀመጥበት ስፍራ ጠቦናል። ማለት አምና ኖረንበታል፣ ቅድም ኖረንበታል፣ የዛሬ ወርም ኖረንበታል እና አሁን ምን ተገኘ? አይ ውስጣችን ያለው ነገር ሲታይ አዎ በዚህ ቤት አንቀጥልም። አይ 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 በ
አንችልም አሁን አው ከዚች ሰከንድ አው ከዚች ደቂቃ ሩባቺካ ከዚች ጊዜ በኋላ እሺ በዚህ ቤት ልክ ልንመላለስ አንችልም በዚች ቤት ልክ ትናንት በኖርንባት ልክ ትናንት በወጣንባት በተበላለስንባት ትናንት በተነበይንባት ትናንትና ባገለገልንባት ልክ ልንመላለስ አንችልም ውስጣችን ንጦናል እና ምን ትላላችሁ? ኖ ኖ ኖ ኖ ኖ ኖ የሆነ የመስፋት ነገር የሆነ የመክፋት ነገር የሆነ ሰፋ ሰፋ የማለት ነገር ወደ ውስጣችን ስለገባ አንድ ነገር ፍቀድልን ምን ቤት እንስራ እና ኤልሳም እንደዚህ አለ ይላል ሂዱ ዛሬ መልእክት አለኝ ዛሬ አንድ ስፒሪት ይዤ ነው የመጣሁት በናዝሬቱ ጌታ በኢየሱስ ክርስቶስ ስም በህይወትህ ላይ እናገራለሁ በአገልግሎትህ ላይ እናገራለሁ በፋይናንስህ ላይ እናገራለሁ በጤናህ ላይ እናገራለሁ በትምህርትህ ላይ እናገራለሁ በቢዝነስህ ላይ እናገራለሁ እንደ ትናንቱ አትመላለስም አሜን ለምንድን ነው ግን አሜን ታያነሰብኝ አሜን ለመንፈስ ቅዱስ ምላሽ ያለው ሰው አሜን ይበለኛ አሜን እግዚአብሔር ከኔ ጋር ቀልድ አያውቅም የሆነ ቃል ይዞ ከመጣ የሆነ ነገር እኔ ባለሁበት ካወራ አንድ ነገር አለ ማለት ነው ዛሬ ደግሞ በዚህ ቃል ሊገለጥልኝ መጥቷል ይሄ ቃል የኔ ነው የሚል አንድ ሰው አሜን ይበል እንግዲያው አዋጅ ነው የምናገረው አዋጅ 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 በጌታ በኢየሱስ ክርስቶስ ስም በትናንትናው ልክ አንመላለስም ትናንት ባገለገልንበት ትናንት በነገድንበት ትናንትና በተነበይንበት ትናንትና በወጣንበት በገባንበት ትናንትና እንደታየነው ትናንት እንደተበላለስንበት አንሄድም ዛሬ አንድ መንፈስ እንካፈላለን የሆነ መንደር ሰብረን እንወጣለን ወንድሜ የወጣትነት ስሜቴን ያወራው ከሆነ እኔ ልጠይቅ ዛሬ እነ ኢሴ ጋር ሄጄ እንትን አርጌ ሸሚዝ ላስቀድዳቸው ብዬ ከመጣሁ እኔ ልጠይቅ የሆነ ቃል እንትን አርጌ ችኛው አለች አሪፍ እንትን ሳገለግል የተሳካችልኝ ብዬ ከመጣሁ እኔ ልጠይቅ የወጣትነት ኢሞሽን ወጣትነታችንንማ እንደዚህ አርገን እኮ መባቃው እስከተት ነው እንደ ልባችን ላንኖር እንደፈለግን ላንኖር ሰብሰብ አርገን እግዚአብሔር ቤት እስከተት ነው ዛሬ ግን አላቅም ዛሬ ግን አላቅም ለማን እየተናገርኩ እንዳለሁ አላቅም እየሰማህኝ እንዳለ አላቅም ለአንዲት ነፍስ ግን እናገራለሁ የሆነ የመስፋት መንፈስ የሆነ የመጠርመስ መንፈስ የሆነ አቅጣጫ የመቀየር መንፈስ የሆነ ከለላ ዛሬ ማታ ይሰለቻል የሆነ መንደር ዛሬ ማታ ያስጠላል የሆነ ድግምግሞሽ የሆነ ብራጁ ዱባባባባቲካ ድግምግሞሽ የሆነ ሪደንደንሲ የሆነ እንርርርርርር ሳይክል የሆነ የተለመደ አንተ ሰው ካመንከኝ ይሄንን ቃል አውጅብሃለሁ ወደ አዲስ ሰፈር ትገባለህ ሰፋ የምትልበት ዘመን መጥቷል ሰፋ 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 ዛሬ እንግዲህ ላስተምር አልመጣሁም ዛሬ ልጮ ነው የመጣሁት ሲዬ ትፈቅድልኛለህ አዎ ምንም ቴዎሎጂካል ኮሄረንስ ያለው ነገር ባላወራ የሆነ ምናምን አይነት ነገር አርጌ ባላወራ ውስጤ ያለውን መንፈስ ግን ዛሬ እጮሃለሁ ይሄ ቃል ወደድክም ጠላህም እንደዚህ ጎትቶ አንድ ሰፈር ይከታ ራጃና ማካታፓ ይሄ ዲ ካሚንግ ኢየር 2008 ሐምሌ ላይ ሆኜ ቀድሜ እናገርበታለሁ በ2007 አካሄዳት ሄደም በአምና አካሄዳት ሄደም በአምና አገልግሎታት ሄደም ዛሬ አንድ መንፈስ ነው የምትካፈለው አንድ ስፒሪት ይገባባል ሰፈሩን የምጠላበት እንደዚህ ብቻ ነው እንደምኖረው እንደዚህ ብቻ ነው እንደማገለግለው ጊዜን የሰጠሁት ለዚህ ብቻ ነው እንዴ መጋቢ የተባልኩት ለዚህ ብቻ ነው እንዴ ያነበብኩት የመጽሐፍ ቅዱሱ የናዝሬቱ ኢየሱስ ይሄ ብቻ ነው እንዴ አንድ የሆነ መንደር የሚቀይር ሰው አለ ራጃና ማካላ ዳላባ ዲነ ሜኮሎ ዶሶፓ ፍራጃና ማካላ ባባባባባባ አዋጃለኝ እኔናት አዋጃለኝ ወንድሜ እነግራለሁ ዛሬ ገፋ ዛሬ በኢየሱስ ክርስቶስ አንድ ጊዜ እንደዚህ እንደቆማችሁ እንገላችሁ ሀያላን መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 1 ላይ አንድ መልአክ መጣና ነገረ ለማ ለአባት ለዘካርያስ ለያጥን ሲመጣ
ምን ብሎ የልጅህ ስም የጸሎት መልስ ተመልሶልሃል ስሙ ማን ነው ዮሐንስ ብሎ ዝርዝር ፓኬጅ አሽጎ ሰጠው በኋላ ሰውየው ባለማመኑ ምክንያት አፉ ተዘጋ ታላቅ ምህረት እንዳገነነላት በሰሙ ጊዜም ዘመዶች ተሰበሰቡ ይላል ሉቃስ 1:52 ላይ በኋላ የጸሎት ጊዜ አልነበረ የምጥ ጊዜ አልነበረ ሁላ ስም ካላወጣን አሉ ስም ካላወጣን ብለው የተወለደ ልጅ የምጥ ቀን ያልነበሩ የለቅሶ ቀን ያልነበሩ ልክ ዱብ ሲል ሲያዩ ወንድ ልጅ ሲያዩ እኛንን ስም እናመጣው አሉ በኋላ ማንት ይዋለሽ ቢሏት ዮሐንስ አለች አይ ዘካርያስ ነው የሚባለው አሉ እንዴት ባንቺ ዘመድና ባንቺ ዘር አረግ እኮ አንድም ሰው ዮሐንስ ተብሎ አያውቅም ስለዚህ እንዳምናው እዛው ሰፈር በዛው ፍሬ እዛው ባራቱ በሶስ ዘካርያስ በይ ይዋላት እንደተናንትና እንዳባተ እንደ አያት እንደ ቅድማያት እዛውቺ አራት በሶስ የሆነች ፍሬ በቃ የሆነ ዘካርያስ ነገር በይ ይዋላት ከዛ ድዳ የሆነውን አባትየውን ደሞ ሰሙን ማን ትላለ ሲባል መናገር ራሱ ባይችል የተመቻቸ ሲቹዌሽን ላይ እንኳን ባይሆን ዮኖ ኖ ብሎ ሲሪየስሊ መናገር እንኳን ባይችል የሞት ሞቱን ጠቅሶ ብራና አምጦ ብሎ ስሙን ጻፈ ማን ብሎ ዮሐንስ እንግዲህ ዛሬ አንድ ነገር ነው መናገር በማለዳ ድምጽ ለሰማ ሰው ያንተ አገልግሎት እንደዚህ ነው የተባለ ሰው ነገዎችህ እንደዚህ ነው የተባለ ሰው ጥቁሩን ትደርሳለ ነጩን ትደርሳለ በንግድህ እንደዚህ በጤና እንደዚህ በልጆችህ የተባለ ሰው ባንድም በሌላ መንገድ ግን ኑሮ የተባለ ሐሜት የተባለ ሰው የተባለ ኢኮኖሚ የተባለ እየመጣ ስሙን ወስዶ ከዮሐንስ ሰፈር ዘካርያስ ሊከት ዘካርያስ ሰፈር ሊከት ያለ መንፈስ ዛሬ በኢየሱስ ስም ይወጋል እንግዲያው ዛሬ አወጃለኝ በጌታ በኢየሱስ ክርስቶስ ስም ያንተ ነገር በማለዳ እንደሰማው በጧቱ እንደሰማው ማንንም በለለበት በደረቅ ምድረ በዳ እንደሰማው በጌታ በኢየሱስ ክርስቶስ ስም ዮሐንስ ነው ማላለ ጮክ ብሎ ዮሐንስ ሚል እዚህ ቤት መልእክት ሰማሽዋል አርፈ በተቀመጥክበት ዝም ብለ ወክ ያረክ የታክሲ አጥተ በሄድክበት የጌታ መንፈስ መጥቶ ልጄ ብዙዎችን ትደርሳለ እንተንና እንተና አደርጋለሁ ያንተ ነገር እንደዚህ ነው አርፈ በተቀመጥክበት ከስራ ተፍተፍ ይያልን በመጣ እስቲ እንደው ዝማሬ እናድርግባልን አንተ እዛ ጋር ተቀመጥከው ሌዘር ጃኬት ያደረከው ባንተ እንደዚህ እንደዚህ አረጋለሁ አርፈ ቁጭ ባልክበት ዮሐንስ ይያለ እየለጠፈ ዮሐንስ ይያለ እየለጠፈ ዮሐንስ ይያለ እየለጠፈ አርፈ በተኛህበት ድክም ብሎ እንደው አልጋዬ ላይ ብለ ናፍቀ ሄደ ለጥባልክበት ለሊት በህልም መጥቶ አጉር ስታቋርጥ በቢዝነስ ስትጠረምስ በእንትን ስታደርግ አይተ ሀብለ ጀመረ የኔ ነገር ዮሐንስ ነው ብለ የኔ ነገር ዮሐንስ ነው ብለ መሃል ላይ መጥቶ ሰዎች ዘካርያስ አሉት የሆነች ፍሬም ሰሩና ዛሬ እንግዲህ አዋጅ አለኝ ዛሬ እንግዲህ ይሄንን መንፈስ እንደምንካፈል አመኘኝ ነው የመጣሁት ሌላ ምንም አይነት ተአምር የለኝም ሌላ ምንም አይነት ድራማ የለኝም ይሄንን ቃል ይዤ ነው የመጣሁት እግዚአብሔር አምላክ ዛሬ አንድን ሰው ከዘካርያስ ሰፈር አውጥቶ ዮሐንስ ሰፈር ይከተዋል ሰዎች ካሉት ሰፈር ሁኔታ ካሉት ሰፈር ሁኔታ ከቀጠሩበት ሰፈር እያፈተለከ እያፈተለከ እግዚአብሔር ወዳለው ሰፈር የሚወጣ ሰው አለ አሁን አንድ ሰው ብቻ ያግዘኝ ጮክ ብሎ ዮሐንስ ድምጽ ያንስብኛል ምን አልከኝ ሁሉም ሰው አንደበት ያለው ሰው ዘካርያስ እኮ ድዳ ሆኖ ነው እንደምንደው ብሎ የጻፈው ምን የመሰለ መናገር የምትችልበት ጉሮሮ ሰጥቶ ዮሐንስ በቃ ይሄንን የመሰለ የምንናገርበት እድል ሰጥቶ ደጋሚ ቆም እንድነው የሚያደርገው ይደጋግማልኩ እንድትሞት ከፈለገ ድግምት ቆም ማለት መደጋገም ነው ይሲ ይሞት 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 ይያለ ቆንም ይደግመው አንዳንዱ አባ በቀኝ እግሩ ምናምን እንደዚህ ብሎ ነይ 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 ነው ለሊት ሙሉ መስተፋቅር ሲሰራ ነው እኮ this is fact እኮ እንደዚህ ቆንም ይሰራው አንተ ታዲያ ደጋሚ በጥንቆላ መንፈስ ውስጥ ሆኖ ይሙት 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 ያለህ አሁን አንተ አንገበትህ አርገ ወደ ላይ አውጥተ ቀስረ የዚህን ቤት አየር በጥሰ የኔ ነገር ዘካርያስ አይደለም የኔ ነገር በሆነ ቀጠር የሚያድር አይደለም የኔ ነገር ሰዎች እንዳሉት አይደለም የኔ ነገር ኪሴ እንደሚለኝ አይደለም የኔ ነገር ሰዎች እንዳስፈራሩኝ አይደለም የኔ ነገር ማለዳ እንደሰማሁት የኔ ነገር እግዚአብሔር እንዳለኝ የኔ ነገር መንፈስ ቅዱስ እንደጠቆመኝ እንደዛው ዮሐንስ ነው ካል ጮክ ብለ ዮሐንስ ምን አልከኝ? እግዚአብሔር ብሏልና ምን አልከኝ? እግዚአብሔር ብሏልና ምን አልከኝ? አዋጅ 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 በጌታ በኢየሱስ ክርስቶስ ስም የመስፋት ዘመን
የመስፋት ዘመን የመስፋፋት ዘመን እግዚአብሔር ወዳለው ሰፈር የምንገባበት ዘመን ባካቹ አግዙኝ አጠገባቹ ያለውን ሰው ንገሩት ያንተ ነገር ዮሐንስ ነው በሉት እንዳምነው አይደለም በሉት ዘካርያስ ነገር አይደለም በሉት የሰው ድምጽ አትስማ በሉት ኪስህን አትበልከት በሉት በማለዳ እንዳለህ በሉልኝ በጠዋቱ እንዳጫወተህ በሉልኝ እግዚአብሔር እንዳለህ በሉልኝ ሰፋ ያለ በሉልኝ አዲስ ነገር በሉልኝ ያንተ ነገር ዮሐንስ ነው በሉት ይሄ ሰው ብቻ ጮክ ብሎ ዮሐንስ ያንተ ነገር ዘካርያስ ነው እንዴ? ያንተ ነገር እንደ ኪስህ ነው እንዴ? ያንተ ነገር ጊዜ ሲቆጥር ሁኔታ እንዳለ ነው እንዴ? አንድ ሰው ጮክ ብሎ ዮሐንስ! ሃሌሉያ! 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 አንድ ሁለት ክፍል ጨምሬ ላንብብ ትንቢተ ኢሳይያስ 49 ትንቢተ ኢሳይያስ 49 ቁጥር 20 ባድማሽና ውድማሽ ወናም የሆነው ምድርሽ ከሚኖርብሽ የተነሳ ዛሬ ጠባብ ትሆናለችና ይዋጥሽም ይርቃሉና ይልና ቁጥር 20 ላይ እንደዚህ ይላል የወላድ መካን ከሆንሽ በኋላ የተወለድልሽ ልጆችሽ በጆሮሽ ስፍራ ጠቦኛልና እቀመጥበት ዘንድ ቦታ አስፊልኝ ይላሉ። ያለፈችበት ዘመን አለ። የወለድ መካን የተባለችበት የተጨነቀችበት በማይመች ሁኔታ ያለፈችበት እና ይሄ ጊዜ ካለፈ በኋላ ነው የሚለው ነብዩ ኢሳይያስ ልጆችሽ ይመጡና that the new generation አዲስ የተወለዱልሽ ልጆችሽ ከዛ ሁሉ ምናምን በኋላ የመጡልሽ ልጆችሽ ይመጡና አዎ እነሱ ያምናውን አያቁትም እነሱ እንትን ያምና ልክ ያገልግሎት ልክ የኑሮ ልክ የቢዝነስ ልክ የትምህርት ልክ አያቁትም እና ይመጡና እሺ ሁኔታ ውስጣቸው ካለው ነገር ጋር ስለማይጣጣምላቸው አዎ በጆሮሽ ይመጡና ሰውም እንዳይሰማ አድርገው ሁኔታው ግራ ስለሚገባቸው ጥግትሉሽና እንደዚህ ይሉሻል ምን ይሉሻል ስፍራ አስፈልም እንግዲህ ዛሬ አንድ መልእክት ነው ያለኝ አላጂካ ከዚህ ምሽት በኋላ አሜን እኔ ስራ በእምነት መናገር ነው ያንተ ስራ በእምነት መቀበል የስራው ባለቤት መንፈስ ቅዱስ ይባላል አሜን ጠፍጥፌም ሰራለህ ማሰፋው ነገር የለኝም እንትን አርጌ በኋላ ማማክረ ምንም አይነት ፕሮፖዛል ምናን መቀርጸው የለኝም ይሄንን ቃል ነው በእምነት ማውጀው እንደዚህ ነው የሚለው ነብዩ ሰማሽ ኢየሩሳሌም ሰማሽ እስራኤል አዎ ከወላድ መካን ኮንች በኋላ የተወለዱልሽ አዲስ ጄኔሬሽን እሺ ይመጡና አዎ ሁኔታው ስለማይመቻቸው ያምነው አካሄድ ስለማይመቻቸው ሹኩቻው ስለማይመቻቸው የተመለከቱት ልክ ስለማይመቻቸው ምን ይሉሻል በጆሮ መጥተው አራባክሽ ስሜን ምን የስፍራ ቁጠቦናል ማለት እኛ ውስጥ ያለው ነገር ይሁን የሚተራመስ ነገር አለ ሰፋ ያለ ነገር አለ አፍሪካ ይሸተናል አውሮፓ ይሸተናል ትውልድ ይሸተናል እኛ እኮ የሆነሽ ቤት ላይ ቁጭ ብለን የዲኖሚኔሽን ጉዳይ እኮ አይደለም እኛ እኮ የሆነ ነገር ምናምን የእንትን ቤተክርስቲያን ሲበልጥ እንትን ምናምን እኮ አይደለም ትሰሚያለሽ ምክንያቱም ጉዳዩ እንደዚህ በጮኸት የማያስወራ ስለሆነ ትሰሚናለሽ አዎ እኛ ውስጥ እኮ የሆነ አንድ የሚያታግል ነገር አለ አንድ እኮ እንትን የሚያደርግ ነገር አለ የእኛ እኮ ጉዳይ የሰው ጉዳይ ሳይሆን የመብለጥ ጉዳይ ሳይሆን የዝና ጉዳይ እኮ ሳይሆን የእንትን ጉዳይ እኮ ሳይሆን እስከ ትዳር ድረስ ሳይሆን እስከ መኪና ድረስ ሳይሆን እስከ ትምህርት ነገር ሳይሆን እስከ አውሮፓ ነገር ሳይሆን እኛ ውስጥ እኮ አንድ የሆነ ጥብብ ያለ ነገር አለ ሰፋ እንዲል የምንፈልገው እሺ የሆነ እኮ ትውልድ ይታየናል የሆነ ጄኔሬሽን ይታየናል ኢኮኖሚው ይታየናል አገር ይታየናል እንግዲህ ለአንድ ሰው ቀኝ እጆቹን ብድግ ላደረገ ብቻ የእምነት አዋጅን አውጃለሁ አንድ ትውልድ ይነሳል አንድ ትውልድ ይነሳል ከሰፈር የወጣ ትውልድ ይነሳል ከጠባብነት የተገላገለ ትውልድ ይነሳል ትውልድ የሚታየው ትውልድ ይነሳል ኢኮኖሚው ውስጥ ጨው ሆኖ የሚገባ ትውልድ ይነሳል ይሄን ወንፈስ ይላል ነው ጠቦናል
ጠቦናል እንትን ብቻ ሳይሆን ጠቦናል ይሁንሽ መድረክ ብቻ ሳይሆን ጠቦናል ቦሌ ቦሌ ነገር ጠቦናል በቃ ሜክሲኮ ሜክሲኮ ነገር ጠቦናል ከእንትንና እንትን ምናምን ጠቦናል አንድ ሸርመን ብቻ ጠቦናል አንድ እንትን ምናምን ምናምን ሸሚዝ ማስቀደድ ብቻ ጠቦናል which is good ግን ጠቦናል ማቱ ቾቶፓ የሆነ የሆነ ነገር ምናል አሪፍ ነው እግዚአብሔር ይባረክ ግን አው ጠቦናል እንትን የሆነ አይነት የሴርን ተራራ መዞር የሆነን አይነት ነገር ዝም ብሎ እንዲ መሽከርከር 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 ከንተን እንትን ከንተን እንትን ከንተን እንትን ከንተን እንትን ከዛ በቃ የሚለው የሆነ ነገር ጠቦናል እናሳ በጌታ በኢየሱስ ክርስቶስም በኔና ባንተ ዘመን አጋንንት ከሰው ብቻ ሳይሆን ከኢኮኖሚ ላይ እየጮኸ ይወጣል ወያ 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 በነና ባንተ ዘመን ከዚች ተራራ ከዚች ቤት ከዚች ማዳበሪያ ውስጥ ከዚች ቤት ውስጥ ሆነን በጌታ በኢየሱስ ክርስቶስ ስም ያምላካችንን ስም እንጠራለን ኢኮኖሚው ላይ ያለ ጅን ይጮሃል አሜን በነና ባንተ ዘመን አንድ ጠቋር ብቻ ሳይሆን ምንመታው እሱም መልካም ነው እግዚአብሔር ይባርክ በነና ባንተ ዘመን ግን በጌታ በኢየሱስ ክርስቶስ ስም ከፖለቲካል ሲስተሙ ከኢኮኖሚ ሲስተሙ ከሶሻል ሲስተሙ በጌታ በኢየሱስ ክርስቶስ ስም የጅኒ ሰራዊት እየጮኸ ይወጣል ራጃ ደቫራባቺ ደቬራባባቺካ Shadabaraba jana makrava chele vete rebejini mikrodosopa Lavarama rabajine mikrodosopa የጉረምሳ ጮኸት ብቻ ያስተላልፍኩ አይደለም ዛሬ እግዚአብሔር አምላክ ያለኝ እንደዚህ ነው የሆነ መንፈስ የሚካፈል ሰው አለ ውስጥ ያለ መንፈስ የሚቀሰቀስበት ሰው አለ የሆነች መስመር ዛሬ የሆነች አጥር በጥሶ የሚወጣ የሆነ ሰው አለ የሆነ የተሰመረለት አንተ አምዬ ይሁን እስር ቤት እኮ ክፋቱ እስር ቤት እኮ እንደዚህ ብለ ቁጭ እኮ አይደለም የምትለው እስር ቤት እኮ እችን ያክል ነው የሚሰጠ እና ወክ ሁሉ ታረጋለህ እዚች ውስጥ ከዚች ደግሞ ወክ ታረጋለህ ከዚች ደግሞ ወክ ታረጋለህ ግን ስቲል የት ነህ እስር ቤት አለ እኮ እንትን የነገድክ ይመስላል ግን እዚህ ድረስ ነው የምትነግድ እየተማርክ ይመስላል ግን እዚህ ድረስ ነው የምትማረው የሆነ አይነት ሊሚቴሽን አለ እየሰበክ ይመስላል እንትን ስትሄድ እንትን አርገ እንትን ስጨርስ ብዙ ሰፈር ይሄድክ ይመስላል ግን እኮ የሆነ አጥር ውስጥ ነህ ዛሬ እኮ እግዚአብሔር የሚለኛለው ዛሬ እኮ ምን ካፈለው ዛሬ ይሄ ቃል እኮ የሚያመጣው አንድ ነገር ነው እነዚህን እስር ቤቶች እየበጣጠሰ እነዚህን ሊሚቴሽኖች እየነቃቀለ እነዚህን ሊሚቴሽኖች እነዚህን የተሰመሩልን ቀይ መስመሮች እየበጣጠሰ እግዚአብሔር እስካሳየልክ ሮጣለህ አንድ ሰው ጮክ ብሎ አሜን ይበለኝ አንድ ሰው ጮክ ብሎ አሜን ይበለኝ ከትልቅ አክብሮት ጋር አንድ ምሳሌ ልጠቀም አይ ሆፕ የማወራበትን መንፈስ ስለምትረዱኝ ነፃውኝ ልናገር ይሁን አይነት እንትን አለ አጥር መጀመሪያ እንትን ጸሎት ጓድት ሆናለ ከዛ መድረክ ተመራለ ከዛ እንትን ሆነ ተሾማለ ከዛ እንትን አካባቢ ታገለግላለ አረብ ሀገር ትሄዳለ አውሮፓ ትሄዳለ በቃ ይሁን አይነት ሰርክል የሚመስል ነገር አለ እስር ቤት የማወራበትን ስፒሪት ተረዱኝ በጣም ክሊር ግልጽ ነው መቼም የሆነ አይነትም እንትን አለ መጀመሪያ ኳየር ከዛ ባክሲንገር ከዛ ሶሎ ከዛ ምናምን ወርሺፕ እንትን እየዞር ከዛ ካሴት ታወጣለ ከዛ የሆነ አይነት ሊሚት ትነግዳለ ከዛ አንድ ሱቅ ይኖራል ከዛ እንትን ታረጋለ ትማራለ ከዛ እንትን ተምተም የሆነ ሊሚቴሽን የሆነ እስር ቤት እንግዲህ አላቀም ታማኝኝ የመጣውት ናስባል ወደዚህ ስፍራ እግዚአብሔር አምላኬ ምን ልበልስል ይሄን ስፒሪት አካፍላለሁ ብሎኛል ዛሬ እንደ እግዚአብሔር ሰው ነው ምነግረህ ተወደደም ተጠላም ዛሬ የሆነ ሰፈር ያስጠላሃል አሜን የሆነ ያለህበት መንደር ይቀፋሃል
ይሄ ብቻ ነው ወይ ትላለ? ያነበብኩት የናዝሬቱ ኢየሱስ ያነበብኩት ወንጌል ሐዋርያት የተናገሩለት እቺ ብቻ ነች ወይ ትላለ? ከዚህ ብቻ ነው ወይ ትላለ? ከዚህ ብቻ ነው ወይ ትላለ? ዛሬ አንድ መንፈስ እንካፈላለን። ዛሬ አንድ መንፈስ አንድ ሰፈር ያስጠሳል፣ አንድ መንደር ያስቀይራል። እሺ በጆሮ መጥቶ ነው የሚናገረው። ብሬ አይገርም? በጆሮ መጥቶ አረጠቡና ምን ጉድ ነው ይላል። አረጠቡና ይዛት ኦል በቃ ተንተም እቺ ነች እናሳ አረ የሆነ የሚታየን ነገር አለ። እንዴት በቃ ጨው ሆነን ፓርላማ ውስጥ፣ ጨው ሆነን ኢኮኖሚክ ሲስተም ውስጥ፣ ጨው ሆነን ሶሻል ሲስተም ውስጥ፣ ጨው ሆነን የሆነ አንድ አጥር ምናምን ምናምን ብቻ ሳይሆን ማሩቾ ኮፓ እኔ እንግዲህ እናገራለሁ ብራጄኔ ሜኮቶ ሶፓ በዘመኔ ላይ እግዚአብሔር ይሄንን እድል ሰጥቶኝ ማይክ እንዲዝ ካበቃኝ ዛሬ እዚህ ስፍራ እንድቆም የእግዚአብሔር ፍቃድ ከሆነ አውጀዋለሁ። በጌታ በኢየሱስ ክርስቶስ ስም የሆነ ሊሚቴሽን ዛሬ ይሰበራል። አታስርም እንዴ? አታስርም? አያስነባም እንዴ? አንድ ቅሪላ አንከባ ላይ ሰውዬ ከጠዋቱ 3 ሰዓት እስከ ምሽቱ 7 ሰዓት አውራጣቱ ተሰበረ፣ አውራጣቱ ተጠገነ እየተባለ ሲወራለት እግር ኳስ እንትን ያደረገ ምናምን የእንትኑ ከቼልሲ ገብቶ እንትን ገባ ምናምን እየተባለ ከጠዋት እስከ ማታ ልክ እንደ አንድ ትልቅ እንትን ውጭ እኔ ችግር የለኝም ከኢንተርቴንመንት አንፃር፣ ግን በቃ ምን ትላለ እንትና ሲል ደግሞ እንትና እየመለሰ እንትኑ በሶስት በአራት በአምስቱ ስንመለከተው በስድስት ስንከፍለው እንትኑ ነው በግራ በኩል ፓስ ያደረገው ምናምን። እሺ ጥሩ ነው ምናምን ስፖርት እግዚአብሔር ይመስገን እኛም እንዝናናበታለን። ግን ሁልዴ አንድ ቀን እንኳን ሬዲዮ ላይ ምናምን የሆነ ድምፅ እንተ ኢየሱስ የሚል ማለት የሆነ በቃ የሆነ ሰፋ ያለ አሜን እዚች ማይክ ይዤ ምናምን ብቻ የምንፎክርበት የምናወራበት እንትን ምናምን ምናምን የምንደነፋበት ብቻ እኮ ሳይሆን የሆነ ከአጥር ወጣ ያለ ዛሬ እንግዲህ አላቅም። እግዚአብሔር አምላክ ግን አንድ አይኑ ያረፈበት ጀግና ኢትዮጵያን አሳልፎ የሚሰጠው ሰሜኑን አሳልፎ የሚሰጠው ምዕራቡን አሳልፎ የሚሰጠው እዚህ አካባቢ ዛሬ አንድ ነገር የሚገጠምለት ሰው አለ። ሰፋ ያለ አስተሳሰብ፣ ሰፋ ያለ እይታ፣ ከቀጠና የወጣ ከቀየ የወጣ ከጓዳ የወጣ ትውልድ የሚያድን ትውልድ የሚያወጣ አንድ ጀግና ሰው ዛሬ እግዚአብሔር ያገኛል። ያ ሰው ነኝ ካልክ አሜን። አለኝ ድምፅ አሜን አሜን ሲ አሜን አያላን ገፋ ያደረገ ማዱሮባ አታዝንም እንዴ? ብራጂኔ መኮቶ ሶፓ አይዶን እንግዲህ አንዳንድ ነገሮች ኤዲት እንደሚደረጉ አስባለሁ። ግን እኔ እኮ አንዳንድ መጽሔት ጋዜጣ ላይ የወጣ መጽሐፍ ላይ የወጣ ጆሲዬ ጂጂጋ ዩኒቨርሲቲ እኮ ሽል ተገኝቷል። የሶስት ወር ሽል አስወርደው ማለት ነው። አዳት ስቴጅ ድረሱልን እኮ ነው የሚባለው። በየካምፓስ ከኢሴ ጋር እንሄዳለን። ያዳኛለህ የሚል ማዕቱ በሆነ ነገር ምናምን ምናምን የተያዘ ብዛቱ ማመልከቻ መቼም ጽፎ አያስገቡልን። በጫት ተወጥሮ እየናወዘ የጠፋ ትውልድ ብዛቱ የተቀበልነው እኮ ነገር አለ። የተረከብነው እኮ የሆነ አደራ ነገር አለ። ማለት እንትን ብቻ የሚያደርገኝ አይደለም፣ ከሆነ ቡኒ ኮት ምናምን የሆነ ነገር የሚያስለብሰኝ ብቻ አይደለም። እርግጥ ነው እኔ ቡኒ ኮት ራሱ የለበስኩት በኢየሱሴ ነው። ኦፍኮርስ የታክሲ አግኝቼ እንደዚህ አድርጌ የበላሁት ራሱ በኢየሱሴ ነው። ስንት ጊዜ ስመሰክር አይታችኋል። ልብሴ ላይ ከምሸናበት ቅማል ከምገድልበት በሱስ ከሞትኩበት ሰፈር አውጥቶ ያቆመኝ ጌታ ነው። ለዚህ ምንም አፍ የለኝም። እውነት ነው። ያበላል ብንል እውነት ነው። ይፈውሳል ብንል እውነት ነው። ዛሬም እዚህ ኃያላን አሉ፣ እንጸልያለን። እግዚአብሔር ድንቅና ተአምራት ያደርጋል። ይሄ ቤት ትክክል ነው። አዎ። ግን ደግሞ አንድ ነገር አለ፣ እኔ ይታየኛል። አንድ ጄኔሬሽን፣ አንድ ትውልድ ያለው ነገር አልበቃ ያለው፣ እየሆነ ያለው ነገር አላረካ ያለው፣
ይሄ ብቻ ነው እንዴ እሚል እንዴ ብቻ ነው እንዴ እሚል እንዴ ብቻ ነው ወይ ማገለግለው እንዴ ብቻ ነው ወይ የምሰብከው እንዴ ብቻ ነው ወይ ኢየሱስ የሚገለጠው እንዴ ብቻ ነው ወይ የምዘምረው በጌታ በኢየሱስ ክርስቶስ ስም ዛሬ አንድ አጥር ይገነጠላል አንድ አጥር ይገነጠላል አንድ ሊሚቴሽን ይደረመሳል ጮክበልና አሜን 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 እሺ አሜን እዚህ ብዙ ስራ እንደምትሰሩ አውቃለሁ በጣም ኢንፎርሜሽን አለኝ ግን ይጨምራል ደሞ አሜን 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 አዎ ይታየኛል ትውልድ አቱሩ ባቲካ ይታየኛል ትውልድ a new generation የሚታየው ሰው ሲያ እንደ ጌታ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ያችን ሳምራይቷን ሴት ሲመለከት ያየው አንዲት ሴት አይደለም ከተማ ለዛ እኮ ነው in a clear way ነገራቸው እኮ የኔ ፍቃዴው እንጀራ ያል እነሱ ምግባት በላ ምሽሪ ያ አንድ ሴት ነው እንዲያያችሁት አንድ የጠማት ሴት ነው እንዲያያችሁት አንድ የሆነች ልጅ ነው እንዲያያችሁት አረ እሷ ውስጥ እኮ ነው የተመለከትኩት ምንድነው ከተማ አንድ አማኝ ሰው አለ ድንግል ጸንሳለች ብሎ መጀመሪያ አምኖ ይመጣ ሞኝ ሰው አለ እንደዚህ ይሄ ሰው ቀኝ እጆቹን ብድግ ያርገልኝ እንግዲህ ከዚህ ሰው ጋር ተስማምቼ አውጃለሁ በጌታ በኢየሱስ ክርስቶስ ስም ከተማ የሚታየው ትውልድ ይነሳል አገር የሚታየው ትውልድ ይነሳል ጄኔሬሽን የሚታየው ትውልድ ይነሳል ነገ የሚናፍቀው ትውልድ ይነሳል አፍሪካ የሚታየው ትውልድ ይነሳል አሜን አሜን በቃ ያድ ሊሚታችን ያደለም ምሮቺ ካፓ ፍቀዱልኝ በቃ this is what በቃ ይሄን ውስጥ ያለው ሊሚታችን ያደለም እንግዲህ ልንገር ማዲና ጎባ እንደ እግዚአብሔር ሰው ተነብያለሁ በእምነት እናገራለሁ የእምነትን አዋጅ አውጃለሁ አንድ ትውልድ ይነሳል አንድ ትውልድ ይነሳል የብዙዎች መጨረሻ የሱ መጀመሪያ ይሆናል ብዙዎች ደረስንበት ያሉት ብዙዎች የመጨረሻ ነው ያሉት ብዙዎች እዚህ ነው ያሉት እሱ ግን የመጀመሪያው ሀ ብሎ ይሆንለታል ፕሊስ አግዙኝ ጮክ በሉና እስቲ አገር በሉ ከተማ በሉ ትውልድ በሉ ቻዳራባቺካ ራጀነ መኮሎቶፓ የራበው ትውልድ ትውልድ የራበው ትውልድ የናፈቀ ትውልድ አልፎካከረ የማይፎካከር ትውልድ የሚያያስ ትውልድ መንገዱን የማይገለማመጥ ትውልድ ከማንም አልበልጥም አንንም አይበልጠኝም አንድ ሱፐርስታር አውቃለሁ አንድ ጀግና አውቃለሁ ሪከርዱን በ0 ሰከንድ የጨረሰ አንድ ጀግና አንድ ሴሌብሪቲ ስሙ የናዝሬቱ ኢየሱስ ይባላል ሃሌሉያ ባባ ማና ለጮክ ብሎ አሜን የሚለኝ አሜን ማና ለጮክ ብሎ ዮሐንስ የሚለኝ ዮሐንስ ማና ለጮክ ብሎ አገር የሚለኝ አገር አንድ ሰው ትውልድ የሚለኝ ትውልድ አንድ ሁለት ክፍል ላንብብ ኢሳይያስ 54 ቁጥር 2 እና 3 ብዙ ጊዜ እናነባዋለን ይሄን ክፍል ከቁጥር 1 ጀምር አንቺ ያልወለድሽ መካ ነው ዘምሪ ይላል የመጀመሪያ ስቴፕ ነው አንቺ ያላማጥሽ ሆይ እልልበይ ይላል ሁለተኛው ስቴፕ ነው ጮሄ ይላል ከዛ ባልካላት ይልቅ ፈት የሆነችቱ ልጆች በስተዋልና ይላል እግዚአብሔር ይልና ቁጥር 2 ላይ ዘምሪ እልልበይ ጮሄ ይላልና ከዛ ወደ ቤትሽ ሂጂ አይደለም ይላል